በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሚመለከተው ሁሉ እሁድ ጥር 14 ቀን 2015 ዓመተ ምህረት በሶስት ሊቃነ ጳጳሳት አማካኝነት በተፈጸመው የሕግ ጥሰት 26 ኤጲስቆጶሳት በመሾማቸው ይህንን ጉዳይ አስመልክቶ ቋሚ ሲኖዶስ በሀገር ውስጥና በውጭ ሀገር ላሉት የቅዱስ ሲኖዶስ አባላት ሊቃነ ጳጳሳት አስቸኳይ ጥሪ አስተላልፈዋል። ጥሪ የተደረገላቸው አባቶችም በቅጽበት ደርሰው ጥር 18 ቀን 2015 ዓመተ ምህረት ምልአተ ጉባኤ አድርገው በቤተ ክርስቲያን ሕግ መሰረት ከላይ በተጠቀሰው ይህ ሕጋዊ ድርጊት ላይ ውሳኔ ማስተላለፋቸው በዚያው ዕለት ጥር 18 ቀን 2015 ዓመተ ምህረት በተላለፈው የቅዱስ ሲኖዶስ ምልአተ ጉባኤ መግለጫ በሰፊው ተገልጿል። መግለጫውን ያዳመጡ በውስጥም በውጭም ሀገሮች ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምእመናን ሁሉ ብርቱ ድጋፋቸውን ገልጸውልናል። እንዲሁም የዓለም አብያተ ክርስቲያናትና መንፈሳውያን ተቋማት ድጋፋቸውን ከመግለጻቸውም በላይ የታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነትና ህብረት ተጠብቆ እንዲኖርም መልካም ምኞታቸውን ገልጸውልናል። እኛም ድጋፋቸውንና መልካም ምኞታቸውን ስለገለጹልን የላቀ ምስጋና እናቀርብላቸዋለን። ምስጋናችንም በያሉበት ይድረሳቸው። የሃይማኖት ተቋማት የበላይ ጠባቂዎች፣ የክርስትናና የእስልምና መሪዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ድንገተኛ ክስተት ተደናግጠውና ተጨንቀው መጥተው የችግራችን ተካፋይ መሆናቸውን በመንፈሳዊ ስሜት ገልጸውልናልና ምስጋናችን ለነሱም ይደረሳቸው፣ እግዚአብሔርም ያክብራቸው። አሁንም በድጋሜ ለመንግስትና ለሰፊው ህዝባችን የምናስተላልፈው የአደራ መልእክት አለ። እሱም አንደኛ የታሪካዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ህግና ስርዓት ወይም ቀኖና እንዲጠበቅ እንዲከበርልን፣ ሁለተኛ ጸጥታ እንዳይደፈርስና የንጹሃን ክርስቲያን ደም እንዳይፈስ ከወዲሁ ብርቱ ጥንቃቄ የተመላበት ጥበቃ እንዲደረግ በእግዚአብሔር ስም በአጽንኦት እንጠይቃለን። ወስብሐት ለእግዚአብሔር፣ አሜን። ጥር 21 ቀን 2015 ዓመተ ምህረት አዲስ አበባ አንዲት ቤተ ክርስቲያን አንዲት ክርስቶስ በደሙ የመ